ዳኒ የግራናይት ቀለም ስራ የከተማችን ህንፃዎች የግራናይት ቀለም ቢቀቡም ወደው ሳያድሩ ፌድ ያረካሉ። በዚህም የሀገር ሀብት ሲባክን ይታያል። አሁን ግን ዳኒ ግራናይት ቀለም ብቁ ባለሙያዎችን በዓለም አቀፍ ደረጃ በማሰልጠን ችግሩን ፈቷል። እኛ የቀባናቸው የከተማችን ህንፃዎች ፌድ አያረኩም፣ ውበታቸውም አይቀንስም። ለዚህም ደግሞ በቤተ መንግስት፣ በጎንደር ዩኒቨርሲቲና ልደታ አካባቢ ባለ አምስት ኮከብ የቀለም ቅብ ስራ ምስክሮቻችን ናቸው። ዳኒ የግራናይትና ቀለም ቅብ ስራ ለሙያው ልዩ ትኩረት ስለሚሰጥ የደንበኞቹን እርካታ ምንጊዜም ያሟላል። ዓለም አቀፍ ዝናን ያተረፈውን ይህን የግራናይት ቀለም ቅብ ስራ ኢትዮጵያ ሳምጥተን በመስራታችን ትልቅ ኩራት ይሰማናል። ትክክለኛ የግራናይት ቀለም ቅብ ስራ ከፈለጉ አሁኑኑ ወደ ዳኒ ግራናይት ቀለምና የማስዋብ ስራ ይምጡ። አድራሻ ለቡ ሙዚቃ ሰፈር፣ ስልክ 0966262626 ወይም 0118345558። ጥራትና ታማኝነት ተቀዳሚ ተግባራችን ነው። ዳኒ የግራናይት ቀለምና የማስዋብ ስራዎች። ዳኒ የግራናይት ቀለም ስራ